የተከበራችሁ የቲክታክ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ይህ በየሳምንቱ በሚዲያችን እየተዘጋጀ የሚቀርብላችሁ ነገረ ታሪክና ባህላዊ እሴቶቻችን የተሰኘው በታሪክ በባህልና በቋንቋ መስተጋብር ላይ ትኩረት አድርጎ የሚቀርብላችሁ ፕሮግራማችን አሁን ይጀምራል። የዛሬው ዝግጅታችን የትኩረት አቅጣጫ የሆነው በማዕከላዊ ኢትዮጵያ ክልላዊ መስተዳድር በሚገኙ ብሔረሰቦች አልባሳት፣ ሙዚቃ፣ ባህላዊ ጭፈራና መስተጋብር ላይ ትኩረቱን ያደርጋል። በመሆኑ ሚዲያችንን ቻናሉን ሰብስክራይብ በማድረግ ቪዲዮቻችንን ላይክና ሼር እያደረጋችሁ ትከታተሉ ዘንድ ግብዣችን ነው። በቀጥታ ወደ ፕሮግራሙ እንሄዳለን። መልካም ጊዜ ይሆናላችሁ። ቲንክ ታንክ ኢዱቴይንመንት ቲንክ ታንክ ኢዱቴይንመንት እውነትን በሚዛናዊነት ለሕዝባችን